ይህ ተራኪ ነው። ምዕራፍ 2 ከመቀመጫችን ሲያስነሱ ቱትሲዎች ከመቀመጫቸው ተነሱ። አንድ ቀን አራተኛ ክፍል ሆኜ እማርበት በነበረው መማሪያ ክፍል ውስጥ ስድስት ልጆች ከመቀመጫቸው ተስፈንጥረው ሲቆሙ ግማሽ ደርዘን ወንበሮች ወደ ኋላ ተንጓጉ። ከዚያ በፊት ሁልጊዜ እናቴ በመታስተምርበት አነስተኛ ትምህርት ቤት ውስጥ እማር ስለነበር ምን እየተከሰተ እንደነበር ልገምት አልቻልኩም። በዚያን ወቅት 10 ዓመቴ ስለነበርና ትንሽ አደግ ላሉ ልጆች የሚሆን ትምህርት ቤት ውስጥ ስማር የመጀመሪያ ቀኔ በመሆኑ የልጆቹ መራመሽ ግራ አጋብቶኛል። ከዚያ በፊት አስተማሪ የዘውግ ጥሪ ሲያካሂድ በፍጹም አይቻላውቅም። ቱትሲዎች በሙሉ ከመቀመጫችሁ ተነሱ። መምህራችን ቡሆሮ አንባረቀ። በትልቅ እርሳስ ከዝርዝሩ ላይ ከተማሪዎች ስም አጠገብ ምልክት እያደረገ ነበር። ከዚያም አቆመና በቀጥታ እኔ ላይ ፈጠጠ። ኢማኪዩሌ ሁቱ ስል አልተነሳሽም፣ ቱዋ ስል አልተነሳሽም፣ አሁንም ቱትሲ ብል ልትነሽ አልቻልሽም። ለምንድን ነው? ቡሆሮ ፈገግ እያለ ቢሆንም ድምፁ ግን ክፋቱን ያሳብቅበታል። አላውቅም መምህር። ምን ዘውግ ነሽ? የት አውቃለሁ መምህር። ሁቱ ነሽ ቱትሲ? እኔ አላውቅም። ካላወቅሽ ውጪ፣ ከዚህ ክፍል ውጪ እና ምን እንደሆነ ሳታውቂ ተመልሰሽ አትምጪ። መጽሐፍቴን ሰበሰብኩና በሀፍረት አንገቴን ደፍቼ ክፍሉን ለቅቄ ወጣሁ። ገና ያልታወቀኝ ቢሆንም በሩዋንዳ የዘውግ ክፍፍል ላይ የመጀመሪያውን ትምህርቴን ተማርኩ። ይህም ክቡ ነበር ያደረገኝ። ወደ ትምህርት ቤቱ ጓሮ ሮጬ ወንድሜ ዳማሲን የዕለቱን ትምህርት እስኪጨርስ ድረስ ከቁጥቋጦ ጀርባ ተደብቄ መጠበቅ ጀመርኩ። እምባዬን ማቆም ተስኖኝ ሰማያዊ የትምህርት ቤት የደንብ ልብሴ እስኪረጥብ ድረስ ነፈረቅኩ። ምን እንደተከሰተ ስላልገባኝ ወደ ክፍል ሄጄ የቅርብ ጓደኛዬ ዣኔትን ጉዳዩን ታብራራልኝ ዘንድ ለመጠየቅ በጣም ፈለግኩ። መምህሩ ሁቱ የሚለውን ስም ሲጠራ ተነስታለች። ምናልባትም መምህሩ ለምን እንዳመናጨቀኝ ታውቅ ይሆናል። በቁጥቋጦ ውስጥ ተኮራምቼ ዳማሲን እዚያ እስኪያገኘኝ ድረስ እምባዬን ሳዘራ ቆየሁ። ማን መታሽ ኢማኪዩሌ ሲል ታላቅ ወንድሜ ባለችው የ13 ዓመት ስልጣን ጠየቀኝ። አለኝታዬ ዳማሲን አንድ ሰው ጫፌን ከነካኝ ለመፋለም የተዘጋጀ ልጅ ነው፣ ቡሆሮ ያለኝን ነገርኩት። ቡሆሮ ጥሩ ሰው አይደለም አለ ወንድሜ። ቢሆንም አትጨነቂለት፣ ሌላ ስም ሲጠራ እኔም ማደርገውን አድርጊ። ከጓደኞች ጋር ተነሽ። ጓደኛሽ ጃኔት ስትነሳ ተነሽ። ጃኔት ሁቱ ብሎ ሲጠራ ነበር የተነሳችው። በቃ እንደዛ ከሆነ ሁቱ ሲሉ ተነሽ። ጓደኞቻችን የሆኑት ያንን ከሆነ መቼም እኛ የምንሆነው እንደዛ መሆን አለበት። ሁላችንም አንድ ህዝብ ነን አደል? በዚያን ወቅት የማውቅበት መንገድ አልነበረኝም። ዳማሲንም እንደኔው በሩዋንዳ ስለነበረው ዘውገኝነት ግንዛቤ አልነበረውም። ይህም በአካባቢው በጥሩ ሁኔታ ይማሩ ከነበሩት ልጆች ውስጥ ከመመደባችን አንጻር እንግዳ ነገር ነው። በየዕለቱ ከትምህርት ቤት መልስ ወንድሞቼና እኔ ወደ ቤታችን በእናታችን ተቆጣጣሪነት የቤት ስራችንን እንድንሰራ ከመጠራታችን በፊት የ90 ደቂቃ የእረፍት ጊዜ ነበረ። አባታችን ከራት በፊት የትምህርት ቤታችንን ሰሌዳዎች የምታክል ጥቁር ሰሌዳ በቤታችን መካከል አድርጎ ከአንድ ሰዓት ለሚበልጥ ጊዜ ያስጠናናል። የሂሳብ ሰዋሰውና መልክዓ ምድር ጥናት ጠመን እየሰጠ ያለማምደናል። ይሁን እንጂ ወላጆቻችን ስለ ራሳችን ታሪክ አላስተማሩንም። ሩዋንዳ የሶስት ዘውጎች ማለትም የሚበዛው ሁቱ፣ አናሳ ቱትሲዎችና በጣም ትንሽ ቁጥር ያላቸው በጫካ ውስጥ የሚኖሩ ቱዋዎች ስብስብ እንደሆነች አላስገነዘቡንም። የጀርመን ቅኝ ገዢዎች እና ከእርሱ በኋላ የመጡት ቤልጅየሞች የሩዋንዳን ነባር ማህበራዊ አወቃቀር ማለትም ሩዋንዳን ለምዕት ዓመታት ሰላምና ስምምነት የሰጠ ቱትሲ ንጉስ የሚመሩትን ዘውዳዊ ስርዓት በአግላይ ዘውግ ተኮር የመደብ ስርዓት ቀይረውት እንደነበር አልተማርንም። ቤልጅየማውያኑ የቱትሲውን ገዥ መደብ ደግፈውና በመሪነት ደረጃ ያለውን ማስተዋጽኦ ተቀብለው አገሪቱን በተሻለ መንገድ ለማስተዳደርና ለቤልጅየማውያኑ ከፍተኛ ትርፍ ለማስገኘት ያግዝ ዘንድ ቱትሲዎች የተሻለ ትምህርት እንዲያገኙ አድርገዋል። ቤልጅየሞች በሁቱና ቱትሲ መካከል ፈጥረውት የነበረውን ክፍተት በማባባስ ሁለቱን ዘውጎች በቀላሉ ለመለየት የዘውግ መታወቂያ ደብተር አስተዋውቀዋል። እነዚያ የማይረቡ ስህተቶችም በሁቶች ዘንድ ዘላቂ ቁጭት በመፍጠር ለዘር ጭፍጨፋ መሰረት ለመጣል አገዙ። ቱትሲዎች የተሻለ ነጻነት በጠየቁ ጊዜ ቤልጅየማውያኑ በጠላትነት አዩዋቸው። በ1959 ደም አፋሳሽ የሁቱ አመፅን ደግፈው ዘውዳዊው ስርዓት እንዲገረሰስ አደረጉ።
ከአንድ መቶ ሺህ በላይ ቱትሲዎች በበቀል በቀጣዮቹ ጥቂት ዓመታት ውስጥ ተገደሉ። በ1962 ቤልጅየም ከሩዋንዳ ለቃ ስትወጣ የሁቱ መንግስት አንቀጥቅጦ በመግዛት ላይ ሲሆን ቱትሲዎችም በሁቱ አክራሪዎች ማሳደድ፣ ሽብርና ግድያ የሚፈጸምባቸው ሁለተኛ ዜጎች ለመሆን በቁ። በብዙ 10 ሺዎች የሚቆጠሩ ቱትሲዎች ግድያዎች የዕለት ተዕለት ክስተት በነበሩባቸው 10 ዓመታት ውስጥ ሞቱ። የሽብር ዑደቱ ተጧጡፎ መድሎ መፈጸሙ ቀጠለ። የሁቱ መንግስት ከቤልጅየሞች አገዛዝ ዘመን የወሰደው የዘውግ መታወቂያ ደብተር አሰራር መድሎን የበለጠ ይፋና ቀላል አደረገው። ወላጆቻችን እኔና ወንድሞቼ ቢያንስ በልጅነታችን እንዳንማራቸው ያልፈለጓቸው የታሪክ ትምህርቶች እነዚህ ነበሩ። ስለ መድሎም ሆነ ስለ ግድያ ዘመቻዎቹ፣ ስለ ዘር ማጽዳቱም ሆነ የዘር መታወቂያ ካርዶቹ አላወሩንም። እነዚህ ነገሮች ፈጽሞ የልጅነት አካል አልነበሩ። ዘርን፣ ሃይማኖትን ወይንም ዘውግን ከግምት ውስጥ ሳናስገባ በቤታችን ማንንም ሰው በደስታ እንቀበላለን። ወላጆቼ የርሶን ሁቱ ወይንም ቱትሲ መሆን ከስብናው ጋር አያገናኙትም። ጥሩ ጸባይ ካለዎትና ገራገር ከሆኑ እጆቻቸውን ዘርግተው ሰላምታ ያቀርቡልዎታል። ወላጆቼ ራሳቸው ግን በሁቱ ጽንፈኞች የደረሱባቸው የተወሰኑ አሰቃቂ ችግሮች ነበሩ። እንዲያውም አንደኛውን ትንሽ አስታውሳለሁ። ያኔ የሶስት ዓመት ልጅ ነኝ። ነፍስ ባለማወቂ ምን እየተከሰተ እንደነበር አልገባኝም። የምሽቱ ሰማይ እሳት ሲንቦገቦግ፣ እናቴም በእጆቿ ጥብቅ አድርጋ ታቅፋኝ ከቤታችን ስትሮጥ ይታወሰኛል። ይህ የሆነው ብዙ ቱትሲዎች በተሳደዱበት፣ ከቤቶቻቸው በተነዱበትና በየመንገዱ በተገደሉበት የ1973ቱ መፈንቅለ መንግስት ወቅት መሆኑ ነው። በእኛ ክፍለ ሀገር ሁቱ ጽንፈኞች የቱትሲዎችን ቤቶች በየተራ አቃጥለዋል። እሳቱ ወደ እኛ ሽቅብ ሲከሰክስ መላው ቤተሰቤ አብሮ ቆሞ ወደ ኪቩ ሐይቅ ቁልቁል በማስተዋል ላይ ነበር። ሩታ ካሚዜ የተባለው ጥሩ ሁቱ ወዳጅ ጎረቤታችን ቤት ሸሸን። እርሱ ግድያዎቹና ቃጠሎ እስኪያቆሙ ድረስ ሸሸገን። ወደ ቤታችን ስንመለስ የሚጫጫስ ፍርስራሽ ብቻ አገኘን። እናትና አባቴ ቤታቸውን መልሰው ሰሩት። የተከሰተውን ነገር ቢያንስ ከኛ ከልጆች ጋር ፈጽመው ተወያይተውበት አያውቁም። ምንም እንኳን ወላጆቼ በ1959 በተመሳሳይ ጸረ ቱትሲ ረብሻዎች ኢላማ የነበሩ ቢሆንም ሁቶዎችን የሚያጥላላ አንዳች ቃል ሲናገሩ ሰምቻቸው አላውቅም። በፍጹም የመሰረተ ቢስ ጥላቻ ተጠቂዎች አልነበሩም። ይልቁንም ከዘውግም ሆነ ዘር ይልቅ እርኩስ መንፈስ ሰዎችን ክፉ ነገር እንዲያደርጉ አነሳስቷቸዋል ብለው ያምናሉ። እናቴና አባቴ ይኖሩበት የነበረውን ማህበራዊና አስተዳደራዊ እውነታ ቸል ብለው ይልቁንም ሁሉም እኩል ነው እያሉ ያስገነዝባሉ። ልጆቻቸውን ቱትሲ ሆነው ስለተወለዱ የሌለ የበታችነት ስሜት እየተሰማቸው እንዲያድጉ አልፈለጉም። ስለዚህ መምህሬ ብሆሮ ዘውጌን ባለማወቄ ሲያበሻቅጠኝ ለምን ግራ እንደገባኝ መገንዘብ አይከብድም። ዳማሲን የዚያን ቀን እጁን በትከሻ የጣል አድርጎ አቅፎኝ ወደ ቤት ወሰደኝ። ሁለታችንም አንድ አጉል ነገር እንደገጠመን ገብቶናል። ምንነቱን ግን አላወቅነውም። በዚያን ምሽት ራት ላይ ለአባቴ የተከሰተውን ነገር ነገርኩት። ጸጥ ብሎ ቆየና ከመማሪያ ክፍል ውጭ ከተባልኩ በኋላ ለምን ያህል ጊዜ በጥሻ ውስጥ ተቀምጬ ሳለቅስ እንደቆየው ጠየቀኝ። ሙሉ ቀን ሊሆን ምንም አልቀረውም አባባ። አባቴ ሹካውን አስቀምጦ መብላቱን አቆመ። ይህም እንደተናደደ የሚያሳይ እርግጠኛ ምልክት ነው። ብሆሮ ነገ አናግረዋለሁ አለኝ። ግን አባባ ምን ዘውግ ነኝ? አይ አሁን ስለዚህ አትጨነቂ። እሱን ነገ አስተማሪሽን ካነጋገርኩት በኋላ ልንወያይበት እንችላለን። ምን ዘውግ እንደሆንኩ በዚያኑ ሰዓት ለምን እንደማይነግረኝ ለመጠየቅ ፈለግኩ። ሆኖም ግን በቤታችን አዋቂዎችን እንጠይቅ ዘንድ አይፈለግም። አባቴ እውነታውንም ለመደበቅ ፈልጎ ከሆነ ጥሩ ምክንያት እንደነበረው ገመትኩ። ቢሆንም ግን ተጨነቅኩ። ሁሉም የቤተሰብ አባላት ስለ ዘውግ ሲያወሩ ለምን በጣም እንደተበሳጩ ሊገባኝ አልቻለም። አባቴ በሚቀጥለው ቀን መምህሬን ቢያናግረው ስለምን እንደተወያዩና ዘውጌ ምን እንደነበር ባለፈው ቀን እነግርሻለሁ ባለኝ መሰረት አልነገረኝም። እስከ ቀጣዩ ሳምንት ማለትም ብሆሮ በድጋሚ ስም ጥሪ እስከሚያካሂድ ድረስ የዚያን ጉዳይ መልስ አላገኘውም። መቼም አባቴ ሳያሸማቅቀው አልቀረም። ከስም ጥሪ በፊት ወደሚቀመጥበት ወንበር ጠርቶ እጅግ በለሰለሰ ድምፅ አናገረኝ። ኢማኪውሌ ቱትሲ ሲል ተነሽ። ወደ መቀመጫዬ ተመልሼ ሲሄድ በልቤ በቃ ቱትሲ ነኝ ማለት ነው በማለት ፈገግ አልኩ፣ እሰይ ብዬ በማሰብ። ቱትሲ ምን እንደሆነ ምንም የማውቀው ነገር አልነበረም። ከፋም ለማም አንዱን ጎራ በመቀላቀሌ ኮራሁ።
በክፍሉ የተወሰኑ ቱትሲዎች ብቻ ስላለ የተለየ እንደሆነ አሰብኩ። በዚያም ላይ ቱትሲ ስሙ ያምርና ሲሉትም ደስ ያሰኝ ነበር። ከዚያም በኋላ ግን በቱትሲና ሁቱ ዛጎች መካከል ይህ ነው የሚባል ልዩነት ማየት አልቻልኩም። ቱዋዎች አካላቸው አነስተኛ በመሆኑ ለመለየት አያዳግቱም። አንድም ቱዋ ግን ትምህርት ቤት ስለማይመጣ በህይወት ያየኋቸው በጣም የተወሰኑ ናቸው። ይህ ተራኪ ነው። በሁቶዎችና ቱትሲዎች መካከል ያሉት ልዩነቶች ለመለየት የሚከብዱ ናቸው። ቱትሲዎች ረዘም፣ መልካቸው ፈካ ያለና ሰልከክ፣ ጠበብ ያለ አፍንጫ ያላቸው ናቸው ተብሎ ይታመናል። ሁቶዎች ደግሞ አጠር፣ ጠቆር ያሉና አፍንጫቸው ሰፋ ያለ ተደርገው ይታሰባሉ። ሆኖም ግን ያፈጽሞ እውነት አልነበረም። ምክንያቱም ሁቶዎችና ቱትሲዎች እርስ በርሳቸው ለመቶ ዓመታት ሲጋቡ ስለኖሩ የዘረመል መለያዎቻችን ተቀላቅለዋል። ሁቶዎችና ቱትሲዎች ኪንያሩዋንዳ የሚባል ቋንቋ ይናገራሉ። ተመሳሳይ ታሪክም ይጋራሉ። ከሞላ ጎደል አንድ ባህል ነበረ። አንድ አይነት መዝሙሮችን የምንዘምር፣ አንድ አይነት መሬት ላይ የምንኖር፣ አንድ አይነት የእምነት ስፍራዎችን የምንሳለምና አንድ አምላክ የምናመልክ ነበር። ኑሯችንም በተመሳሳይ መንደሮች፣ መንገዶችና አብዛኛውን ጊዜም በአንድ አይነት ቤቶች ጭምር ነበር። በልጅ አይኔ ወይም ቢያንስ በኔ አይን ሳይሆን ሁላችንም አብረን መኖር የምንችል እንመስል ነበር። ሁቱዋ ጓደኛዬ ራኔትና እኔ በእያንዳንዳችን ቤቶች ራት የበላንባቸውን ጊዜያት ቆጥሬ አልጨርሳቸውም። በልጅነቴ በሩዋንዳ የተለያዩ ዛጎች መኖራቸው ትዝ የሚያስብለኝ ነገር ቢኖር በመማሪያ ክፍል በሳምንት አንድ ጊዜ ለዛጉ ጥሪው መነሳቴ ብቻ ነው የሚያበሳጭ ነገር። ሆኖም ግን እኔ ያኔ የመድሎውን ትርጉም ገና ስላላወቅኩ ብዙ አላስጨነቀኝም። ያም የሆነው ወደ ሁለተኛ ደረጃ ትምህርት ቤት መግባት እስከፈለኩበት ጊዜ ነው። 15 ዓመት እድሜ በነበረ ጊዜ 8ኛ ክፍልን 60 ተማሪዎች በነበሩበት ክፍሌ ሁለተኛ በመውጣት ጨረስኩ። 94 በመቶ አማካይ ውጤት አግኝቼ አንደኛ ከወጣሁት ሲተማሪ በሁለት ነጥብ ብቻ ዝቅ ብዬና ከሌሎችም ተማሪዎች በጣም በልጬ ነበር። በክፍለ ሀገሩ ከነበሩት ሁለተኛ ደረጃ ትምህርት ቤቶች በአንዱ ቦታ ነጻ የትምህርት እድልም ለማግኘት ከበቂ በላይ የሆነ ነጥብ ነው። በትምህርት ዓመቱ መጨረሻም ስለ አዲሱ የትምህርት ቤት የደንብ ልብሴ በማለምና ከቤተሰብ ርቆ ሁሉም ትምህርቶች በፈረንሳይኛ በሚሰጥበት ጥሩ ትምህርት ቤት መማር ምን እንደሚመስል በማሰብ እየጓጓሁ ወደ ቤት ሄድኩ። ከሁለተኛ ደረጃ ትምህርቴን በኋላ ወደ ዩኒቨርሲቲ ለመግባት አቀድኩ። ከዚያ በኋላ ማን ያውቃል፣ አየር አብራሪ፣ የዩኒቨርሲቲ መምህርት ወይንም የስነ ልቦና ባለሙያ ልሆን እችላለሁ። በነገራችን ላይ በልጅነቴ መነኩሴት ለመሆን የነበረኝን ሀሳብ እርግፍ አድርጌ ትቼዋለሁ። ወላጆቼ ጠንክሮ በመስራትና በቁርጠኝነት ከማታ በአይነቷ ትንሽ መንደርም አንዲት ትንሽ ሴት ልጅ ትልቅ ሰው መሆን እንደምትችል አስተምረውኛል። ይህን በመመኘቴ ግብዝ ልጅ እንደሚያስብለኝ እንዴት ላውቅ እችላለሁ? እነዚያ ሳምንታዊ ዘውጋዊ የስም ጥሪዎች መጥፎ ዓላማ እንዳላቸው መሽጠርጥሬ፣ ያም መጥፎ ዓላማቸው ቱትሲ ህፃናትን ዘውጋዊ ምጣኔ የተባለ የግዙፍ መድሎ እቅድ አካል ማድረግ ኖሯል። በ1973ቱ መፈንቅለ መንግስት ስልጣን የጨበጡት ሁቱ ርዕሰ ብሔር ጁቬናል ሀቢያሪማና የሚያስተባብሩት ይህ እቅድ መንግስቱ የሀገሪቱን የዘውግ ስብጥር ለማንጸባረቅ የትምህርት እድል አሰጣጡን ጥሩ የመንግስት ስራ ምደባን ማመጣጠን አለበት ተብሎ የታወጀ ነው። የሩዋንዳ ህዝብ 85 በመቶ ገደማ ሁቱ፣ 14 በመቶ ቱትሲና 1 በመቶ ቱዋ ስለነበር አብዛኞቹ ስራዎችና የትምህርት እድሎችም ለሁቶዎች ተሰጡ። በእቅዱ ትግበራ በትክክል የተደረገው ቱትሲዎችን ከሁለተኛ ደረጃ ትምህርት፣ ከዩኒቨርሲቲና ጥሩ ደሞዝና ጥቅማጥቅም ከሚገኝባቸው ስራዎች ማራቅ ሲሆን ይህም ሁለተኛ ዜጎች ሆነው መቅረታቸውን አረጋግጧል። የዘውግ ምጣኔው እውነተኛ ትርጉም ሁለተኛ ደረጃ ትምህርቴን ከመጀመሬ ከጥቂት ሳምንታት በፊት ተገለጠልኝ። ቤተሰቤ ለራት በተሰበሰበበት ሰዓት አንድ ጎረቤታችን መጥቶ ስሜ በመንደራችን አዳራሽ ጋር በተለጠፈው የትምህርት እድል ያገኙ ልጆች ስም ዝርዝር ውስጥ አለመካተቱን አረዳን። ከፍተኛ ውጤት ባስመዘግብም ቱትሲ በመሆኔ ተዘልያለሁ። ሁሉም የነበሩት ቦታዎች ከኔ በጣም ያነሰ ውጤት ላገኙት ሁቶች ተሰጥተዋል። አንደኛ ወጥቶ የነበረው ቱትሲው ልጅም በዘውጉ ምክንያት ብቻ እድሉ ተጨናቅፏል። አባቴ ወንበሩን ከጠረጴዛው ራቅ አድርጎ ወሰደና አይኖቹን በኃይል ጨፍኖ ለረጅም ጊዜ ተቀመጠ። በሀሳብ ባህር ውስጥ የሰጠመ መሰለኝ፣ አድርጎ የማያውቀውን ነገር።
ወላጆቼ ከመንግስት ሁለተኛ ደረጃ ትምህርት ቤቶች 10 እጥፍ ክፍያ በሚወደድ የግል ትምህርት ቤት እኔ ለማስተማር አቅሙ እንደማይኖራቸው አውቃለሁ። ሁለቱም ታላላቅ ወንድሞቼ ሌላ ቦታ በትምህርት ላይ ስለነበሩ ገንዘብ ይቸግራናል። በዚያም ላይ በሩዋንዳ የነበሩ የግል ሁለተኛ ደረጃ ትምህርት ቤቶች መንግስት ወጪያቸውን ከሚሸፍንላቸው የመንግስት ትምህርት ቤቶች አንጻር በአሳሳቢ ሁኔታ ላይ ነበሩ። መምህራኑም ቢሆን ጥሩ የትምህርት ዝግጅት ያልነበራቸው፣ ስርዓተ ትምህርቱ እዚህ ግባ የማይባል፣ ብሎም ህንጻዎቹ አስቀያሚና ለመማር የማይጋብዙ ነበሩ። አትጨነቂ ማኪውሌ፣ የምትማሪበትን ሌላ መንገድ እንፈልጋለን በማለት አባቴ መጨረሻ ላይ ውሳኔውን አሳውቆኝ ስለ ገበታው ይቅርታ በመጠየቅ ምግቡን እንኳን ሳይጨርስ ወደ ማንበቢያ ክፍሉ ሄደ። ተስፋ አትቁረጪ ብላ እናቴ ማቀፈችኝ። ሁላችንም በዚህ ጉዳይ እንጸልይበታለን። አሁን ራትሽን ብይ። ከራት በኋላ ያባቴን የግል ክፍል ዘግቼ ተቀምጬ እያለቀስኩ በትምህርት ቤት ልቤ እስኪጠፋ ያጠናሁትና የለፋሁት የከፍተኛ ትምህርት ህልሜ እንዲህ ሊከስም ኖሯል ስላሰብኩ የወደፊት ዕጣ ፈንታዬ ምን እንደሚሆን ሳስበው አንቀጠቀጠኝ። በማህበረሰቤ ምንም ያልተማሩ ሴቶች እንዴት እንደሚያዙ አይቻለሁ። ምንም አይነት መብት፣ ተስፋ ወይም ክብር አልነበራቸውም። ቢያንስ ሁለተኛ ደረጃ ትምህርትን ካልተማርኩ አንድ ወንድ ወደ ቤታችን መጥቶ በሚስትነት እስኪወስደኝ ከመጠበቅ በስተቀር ምንም አማራጭ አይኖረኝም። ገና በ15 ዓመቴ የወደፊት ህይወቴ ተስፋ የማይታይበት መሰለኝ። በማግስቱ ጠዋት አባቴ በቁርስ ገበታችን ላይ አልተገኘም። ትንሽ ታምር ለመስራት እየሞከረ ነው በማለት እናቴ አስረዳችኝ። አንዳንድ የግል ትምህርት ቤቶች ያስገቡሽ እንደሆነ ለመጠየቅ ሄዷል። እማማ ግን እኮ በጣም ውድ ነው፣ አንችልም እኮ። እሽ አለችና አቋረጠችኝ። ተስፋ እንዳትቆርጭ ነግሬሻለሁ እኮ አይደል? በኋላ ነገሩ ሲገባኝ አባቴ ማልዶ ከቤት የወጣው እኔን ወደ ግል ሁለተኛ ደረጃ ትምህርት ቤት ለማስገባት የሚያስፈልገውን ገንዘብ ለማግኘት ሁለቱን ላሞቻችንን ለመሸጥ ኖሯል። በሩዋንዳ ባህል ላሞች የማህበራዊ ደረጃ መገለጫዎችና በጣም ዋጋ የሚሰጣቸው ንብረቶች ስለነበሩ አንድ ላም እንኳን መሸጥ አባካኝነት ሲሆን፣ ሁለት መሸጥ ደግሞ በገንዘብ ረገድ ውድቀትን ያስከትላል። አባቴ ግን ከትምህርት ገበታዬ መለየት እንደሌለብኝ ቆርጧል። ከላሞቹ ሽያጭ ያገኘውን ገንዘብ ይዞ በስተደቡብ 3 ሰዓት በተሽከርካሪው አዲስ ወደ ተከፈተው የግል ትምህርት ቤት ሄዶ የመጀመሪያ ዓመት የትምህርት ክፍያዬን በጥሬ ገንዘብ ከፈለልኝ። በሰው ፊት ስሜቱን በግልጽ ማሳየት ለአባቴ የሚያዳግተው ቢሆንም ለእኔ የነበረውን ፍቅር መደበቅ ግን አይሆንለትም። ከተወሰኑ ሳምንታት በኋላ ተጠናቅቄ ለመሄድ ተዘጋጀው። ጃኔት አቅፋ ተሰናበተችኝ። ተላቅሰን ብዙ ደብዳቤ ለመጻጻፍ ቃል ተገባባን። እናቴ እንባዋን እየተቆጣጠረች ደጋግማ ሳመችኝ። በቤታችን ካለነው ልጆች ትንሹ ቪያኒ ወደ ግል ክፍሉ ሄዶ ለመሰናበት አለመፈለጉን አሳየ። እኔና አባቴ በተሽከርካሪያችን ስንሄድ ብዙ ጎረቤቶቻችን ሊሰናበቱን መጡ። ማታማ ለቅቄ ሲሄድ የመለየት ስቃይ ቢሰማኝም አዲሱን ህይወቴን ለመጀመር ግን ጓጓ። አዲሱ ትምህርት ቤቴ ያን ያህል የሚወደድ አልነበረም። ጠባቡ መኝታ ክፍላችን ወለሉ ሊሾ ቢሆንም ከአሸዋ ሲሚንቶና ድንጋይ ከሰል ድቃቄ የተሰራው ጣውላ መሰል የግድግዳው ልባጥ ቀለም ቀቡኝ ቀቡኝ ይል ነበር። በጣም ተቀራርበው በተደረደሩና የክፍሉን ወለል ሙሉ በሙሉ በተሸፈኑ ፍራሾች ላይ ከሌሎች 10 ሴት ልጆች ጋር ተኛለሁ። የቧንቧ ውሃ ስለሌለ በየማለዳው ባልዲ እያያዝን ወደ አቅራቢያችን ምንጭ ሄደን ለማጠቢያና ምግብ ማሰናጃ የሚሆነውን ውሃ እንቀዳለን። በቤቴ የነበረኝ አልጋ፣ የእናቴ ሩዝና ፎሶሊያ ናፈቁኝ። ይሁን እንጂ በማይስማማኝ ሁኔታ ለዚያች አጭር ጊዜ እንኳን መኖር ከባድ ቢሆንብኝም ትምህርቴን አቋርጬ ቤተሰቦች ወደ ቤቴ መልሰው እንዲወስዱኝ ለመጠየቅ ግን አልፈለግኩም። በእርግጥ ለትምህርት ዓመቱ የሚሆኑንን የትምህርት አይነቶች የምንመርጥበት ጊዜ ሲደርስ በጣም አስቸጋሪዎቹን ትምህርቶች ሂሳብንና ፊዚክስን መረጥኩ። አባትና እናቴን ማስደሰት ብቻ ሳይሆን በወንድሞቼም ላይ ነጥብ ማስቆጠር ፈልጌያለሁ። እንደማናቸውም ሩዋንዳውያን ወንዶች ሁሉ ሴቶች ኩሽና እንጂ መማሪያ ክፍል መገኘት እንደማይገባቸው በመናገር ይሳለቁብኝ ነበር። ይሁና አሳያቸዋለሁ። ከሁለት ዓመት በኋላ በትምህርት ቤት ካሉት ከፍተኛ ነጥብ ያስመዘገቡ ተማሪዎች ውስጥ አንዷ ሆንኩ። መንግስት ከፍተኛ ነጥብ ላላቸውና በመንግስት ትምህርት ቤቶች መግባት ለሚፈልጉ ተማሪዎች ልዩ ፈተና እንደሚፈትን ሲያስታውቅም ለመፈተን ወሰንኩ። በሀገሪቱ ከፍተኛን ውጤት ባመጣም እንኳን ዋጋ እንደሌለውና ቱትሲ በመሆኔ አሁንም እንደምዘለል ተሰማኝ። ቢሆንም ግን በትጋት አጠናሁ።
ፈተናውንም እጅግ በሚያረካ መልኩ እንደሰራሁት እርግጠኛ ሆንኩ። ይሁን እንጂ ምንም ወሬ ሳይሰማ ሳምንታት አለፉ። ስለሆነም ጉዳዩን ከአእምሮ ያወጣሁት ከበራት በኋላ ለክረምት ረፍት ቤት ይሳለሁ። ዳማሲ ቁና ቁና እየተነፈሰ ቤት ይመጣና ኢማኪዩሌ አሊባጋዛ የስም ዝርዝሩን አየሁት። ፈተናውን አልፈሻል። በሊሴ ዴኖቻ ዲአፍሪክ ተቀብለውሻል። በሩዋንዳ ካሉት ምርጥ ትምህርት ቤቶች አንዱ ሲሆን ወደ ትምህርት ቤቱ የሚወስደው መንገድም የሚያልፈው በኔ ትምህርት ቤት አጠገብ ነው። በወቅቱ የቤተሰባችን አማላት በሙሉ በዋናው ቤት ስለነበሩ በደስታ አበዱ። ከመቀመጫዬ ዘልዬ ተመስገን እግዚአብሔር፣ ተመስገን ጌታዬ በማለት ጮክ እየማተብኩ ቤት ውስጥ በአሸናፊነት ጨፈርኩ። የእናቴ አይኖች እንባ ቀረሩ። አባቴ በበኩሉ ይህ በህይወቴ ሁሉ ወደር የማይገኝለት ደስታዬ ነው፣ ላለፉት 2 ዓመታት በየቀኑ እየተንበረከኩ እዚያ ትምህርት ቤት ትገቢልኝ ዘንድ ጸልያለሁ። ይኸዋ አምላኬ ለልመናዬ መልስ ሰጠኛ። ምንም እንኳን ሴት ብትሆኝ እኮ ጎበዝ ሳትሆኝ አትቀሪም እያለ ኤማብል ቢስቅም በደስታዬ እንደተደሰተልኝ ይታየኛል። ዳማሲን ቆንጆ ፈገግታውን እያሳየና በኩራት ተሞልቶ ስለነበር የሚፈነዳ መሰለኝ። ያን ምሽት የቤተሰብ ድግስ ደግሰን በደስታ አሳለፍን። ለረጅም ጊዜ ካሳለፍናቸው ደስታ የተሞላባቸው ጊዜያት መካከል አንዱ መሆኑ ነው። ሊሴ የብዙዎች የሀገሪቱ ከፍተኛ ባለስልጣናት ሴት ልጆች የሚማሩበት ግሩም የልጃገረዶች ትምህርት ቤት ነበር። ማንኛውም ሩዋንዳዊት ብታገኘው የምትመኘው እጅግ ምርጥ የሆነውን ትምህርት ቤት ማግኘት ከመቻሌም በላይ ወላጆቼ በግል ትምህርት ቤት ክፍያዎች አይጨናነቁብኝም። ብቸኛው ችግር ትምህርት ቤቱ ራቅ ብሎ በሚገኘው በጊሰኝ ክፍለ ሀገር መገኘቱ ነው። ትምህርት ቤቱ እጅግ በሚያስቸግረው መንገድ ከማታባ የ4 ሰዓት የተሽከርካሪ ጉዞ ስለሚጠይቅ ወላጆቼ ቶሎ ቶሎ ሊጠይቁኝ አይችሉም። በተጨማሪም ከነዋሪዎች የሚበዙት ሁቶዎች በሆኑበትና ለቱትሲዎች ግልጽ ጥላቻ ባለበት አካባቢ የሚገኝ ነው። አይዞሽ፣ የልጃገረዶች ትምህርት ቤት ነው አለኝ ዳማሲ። የአንቺን ደህንነት ለመጠበቅ ብዙ ዘበኞችና አጥራለሁ። የኔን ትምህርት ቤት በጣም ቅርብ ስለሆነ ቢያንስ በወር አንድ ጊዜ ጎበኝሻለሁ። ሊሴን ወዲያውን ወደድኩት። ህንፃዎቹ ሰፋፊ፣ ቆንጆና ንጽህናቸው ደግሞ እንደ ፀሐይ የሚያበራ ናቸው። መማሪያ ክፍሎቹ ብሩህ ቀለም ከመቀባታቸውም በላይ በግቢው ዳር እስከ ዳር ውብ አበቦች ተተክለዋል። ግቢው ዙሪያውን ከፍ ያለ የደህንነት አጥር ስላለው ሰላም ተሰማኝ። በተለይ መነኩሲቶቹ ከምግብ በፊትና በኋላ እንደምንጸልይ ሲነግሩ እኔ ደስተኛ እንደነበርኩት ሁሉ አባቴም ደስተኛ እንደሚሆን እርግጠኝነት ተሰማኝ። ሳራ የምትባል ሁቱ ልጅ ካፈራኋቸው የመጀመሪያ ጓደኞቼ ውስጥ አንዷ ነበረች። እንደ እህት እጅግ የተቀራረብን ሲሆን በሩዋንዳ ዋና ከተማ ኪጋሊ ባለው የቤተሰቧ ቤትም ጋብዛኛለች። ልከኛ ህይወት ለለመድኩት ለገጠር ልጇ ለእኔ ወደ ትልቁ ከተማ ያደረግኩት ጉዞ አይን መግለጫ ሆነኝ። በተለይ ጣያራዎቹን ለመጀመሪያ ጊዜ ቀርቤ ሳይ ሳራና እኔ ወደ አየር ማረፊያው በምሽት ሄደን መንደርደሪያው በረጃጅም መብራቶች ሲደምቅ የማረፊያው ሜዳ በቀይ ነጭና አረንጓዴ ብርሃን ጎርፍ ሲጥለቀለቅ ሳይ ትላልቆቹ ጣያራዎች ከሰማይ ሲወርዱና ጩኸታቸውንም ስሰማ አፌ በአግራሞት ተከፈተ። ውይ እስቲ ያቸው ስላት ሳራ በሳቅ ሞተች። አሁን እንግዲህ በቃ ሁሉንም ነገር አይቼዋለሁ ብዬ ተኩራራሁ። በመጀመሪያ ቀን ያገኘኋት ሌላኛዋ ጓደኛዬ አይናማዋ ክሌሜንታይን ነች። ከአዳዲስ ተማሪዎች መካከል እንዳየችኝ ወደ እኔ መጣች። እኔ ከአብዛኛው ተማሪ በቁመት የምበልጥ ብሆንም እርሷ ግን ይብሱኑ ቢያንስ 1.80 ሜትር ያህል ትረዝማለች። ቱትሲዎች እርስ በርሳችን በቁመታችን እንተዋወቃለን። እንዳንቺ አይነት ቆንጆና ቱትሲ ልጃገረድ እዚህ ድረስ መጥተሽ ከእነዚህ ሁሉ በጠላትነት ከሚያዩሽና ፊታቸውን ከሚያጠቁሩብሽ ሰዎች በአጥር ብቻ ተለያይተሽ እንዴት ነው የምትገፊው? በማለት ክሌመንታይን ፈገግ አለች። አብረን መሆንና እርስ በርሳችን መፈላለግ አለብን ብለን ወዲያውኑ ጓደኛሞች ሆኑ። ክሌመንታይን ፊታቸውን ያጠቁርብሻል ያለችው ልክ ነው። ከትምህርት ቤቱ አጥር ግቢ ውጭ መሄድ ከባድ ነው። በሄድኩም ጊዜ አገሬው እኔን አትኩሮ ማየቱን ትታዘብና በሚያስፈራ ሁኔታ ቱትሲ እያለ ማንሾካሾኩን ሰማለሁ። ትምህርት ቤቱን የሚያስተዳድሩት ቄሶችና መነኩሲቶች ተማሪዎችና የአገሬው ሰዎች በቤተ ክርስቲያን በአንድ ላይ ቅዳሴ እንዳያስቀድሱ ተጠንቅቀው ይጠባበቃሉ። ያለ ትምህርት ቤታችን ሰራተኞች አጀብ የትምህርት ቤቱን ቅጥር ግቢ ለቀን እንዳንሄድ የሚከለክል ጥብቅ ትዕዛዝም ተሰጥቶናል። ውጪው ቢያስፈራም በትምህርት ቤት ውስጥ ግን ምንም አይነት የዘውግ መድሎ አልተሰማኝም። መምህራን የዘውግ ስም ጥሪ በፍጹም የማይጠሩ ሲሆን አብዛኞቹ ልጆች ሁቶዎች ቢሆኑ
ቅርርባችን እንደ ቤተሰብ ነው። ጊዜን በትምህርት ብቻ እያሳለፍኩ በጣም እያጠናሁና ራሴን ከናፍቆት ስሜት እያራቁ ከረምኩ። ወላጆቼና ህፃን ወንድሜ ግን ይናፍቁኝ ጀመር። የቪያኒ ጭቅጭቅ ሳይቀር ሁሉ ላለኝ። ህፃኑ ወንድሜን ልብ የሚነካና የሚያስጨንቅ ደብዳቤ ከቤት ከሄድኩ ከጥቂት ወራት በኋላ ልኮልኛል። እጅጉን እንደናፈቀኝ እኔ ከተለየሁት ወዲህ መተኛት እንዳልቻለና አንዳንድ ሌሊት ደግሞ መናፍስት ከክፍል ክፍል ሲዘዋወሩ እንደሚያይ ጽፎልኛል። ባያቸው ጊዜም በመሸበር በቤታችን ውስጥ በድንጋጤ ይሯሯጣል። ደብዳቤው ልቤን ነካው። አዎ፣ ቢያኒና እኔ ብዙ ጊዜ በሆነ ባልሆነ እንነታረካለን። አሁን ግን እኔ ለእርሱ ምን ማለት እንደሆንኩ ገባኝ። ጥዬው በመጥፋቴ ጥፋተኝነት ሲሰማኝ ለእርሱ የተሻለች እህት ለመሆን ለራሴ ቃል ገባው። ዳማሲን ለቃሉ ታምኖ በወር አንድ ጊዜ ጠይቀኝ ጀመር። አብረን በሳሩ ላይ ተቀምጠን ለሰዓታት እናወራለን። በተለይ ጥናትን በተመለከተ ሁልጊዜ ጥሩ ምክር ይለግሰኛል። ጸልይ ማኪውሌ፣ የቤት ስራሽን ከመስራትሽ በፊትና ለፈተናዎች በምትዘጋጅበት ጊዜ ሁሉ ጸልይ፣ ከዚያም በቻልሽው መጠን አጥኚ ይለኛል። በምክሩ መሰረትም በተለይ ከሂሳብ ፈተናዎቼ በፊት በጣም በማጥናት በትምህርት ቤቱ ካሉ ተማሪዎች ሁሉ ከፍተኛ ውጤት እያገኘሁ ሄድኩ። ዳማሲን ሊጠይቀኝ ሲመጣ ሴቶች ጓደኞቼ እንደዚያ አፍላፍ ገጥሜ የማዋራውን ቆንጆ ልጅ ማንነት ሲጠይቁኝ ታላቅ ወንድሜ ዳማሲን ነው በማለት በኩራት መልሳለሁ። አይ አይሆንም፣ ማንም ሰው ከወንድሙ ጋር እንደዚህ አይቀራረብም። ከእርሱ ጋር መሆንን በእርግጥ የወደድሽው ነው የምትመስሉ። በህይወቴ ውድ ዳማሲንን በማግኘቴ በጣም እድለኛ ነበርኩ። ይህ ተራኪ ነው።